ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን የደረሱንን የተለያዩ መረጃዎችን ከዚህ እንደሚከተለው ወደ እናንተ ማቅረብ ጀምረናል። የተለያዩ የኢትዮ ፎረም ተከታታዮች ዘገባዎቻችንና ልዩ ልዩ ትንታኔዎቻችን በወጡበት ቅጽበት እንዴት ማግኘት እንደሚችሉ ጠይቀውናል። በዚህም መሰረት ሰብስክራይብ ያላደረጋችሁ ሰብስክራይብ ከማድረግ በተጨማሪ የደውል ምልክቱን በመጫን በቀላሉ እንዲደርሳችሁ ማድረግ የምትችሉ መሆኑን ለመግለጽ እንወዳለን። አሁን ለዛሬ ያዝናቸውን ዘገባዎች አበይት ነጥቦቹን ላስተዋውቃችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተወሰደብንን መሬት አስመልሰናል አሉ። ህወሓት ዓለምን አስገድዶ ማዕቀብ አስጥሎብኝ ኖሯል ሲሉም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። ዝርዝሩን ይዘናል። የህዋ ስራ አስፈጻሚ አባሏና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ወደ ቃሊቲ ያወሩዱኛሉ። መንግስትንም ከሃዲ ሴት ደፋሪና ጨፍጫፊ ሲሉ በፍርድ ቤት ውስጥ ወንጅለዋል። ለመሆኑ ዛሬ ወይዘሮ ኬሪያ የታደሙበት የፍርድ ቤት ውሎ ምን ይመስላል? በዝርዝር እንቃኘዋለን። የኤርትራ መንግስት በጦርነቱ ለተጎዱ የሰራዊቱ ቤተሰቦች ከአምስት ቢሊዮን አቅፋ በላይ መክፈሉን ገለጸ። ይህንን የኤርትራ መንግስት ድርጊትን ይፋ ያደረጉት አንድ የሀገሪቱ ባለስልጣን አሁን ባለው ሁኔታም ካሳውን መክፈላችንን እንቀጥላለን ማለታቸውና የገንዘቡ ምንጭ ደግሞ መነጋገሪያ ሆኗል። የምትሰሙት ሌላኛው መረጃችን ነው። የአሜሪካው ፕሬዝዳንት ጆ ባይደን እና የግብጽ አቻቸው አብዱል ፈታህ አልሲሲ በኢትዮጵያ ጉዳይ ላይ ተነጋገሩ። የሁለቱ ሀገራት መሪዎች የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ በተለይ በስፋት ስለመወያየታቸውም ተሰምቷል። ይህንንም ትሰማላችሁ። አስተዳዳሪው ተገደሉ። ይህ በእንዲህ እንዳለ በትግራይ ክልል በርካታ ከተሞች ዛሬ ስራ ቆሞ ውሏል። እንቃኘዋለን። በሽረ ከተማ ከ500 በላይ የሚሆኑ ወጣቶች ከተፈናቃዮች ማቆያ ስፍራ በኢትዮጵያና ኤርትራ ወታደሮች መታፈሳቸው ተሰማም። ይህን ተከትሎም ሌሎች ተፈናቃዮች ወደ ከተማዋ ህዝብ መቀላቀላቸውና በተባበሩት መንግስታት ድርጅት ኤጀንሲዎች በር ላይም ተቃውሞች መደረጋቸው ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜም። የህዋ ስራ አስፈጻሚ አባሏና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ወደ ቃሊቲ ያወሩዱኝ አሉ። መንግስትንም ከሃዲ ሴት ደፋሪና ጨፍጫፊ ሲሉ በፍርድ ቤት ውስጥ ወንጅለዋል። ወይዘሮ ኬሪያ ኢብራሂም በእናቶ ስብሐት ነጋና በመሰል 42 የትግራይ ልሂቃን ላይ እንዲመሰክሩ አቃቤ ህግ ፍርድ ቤት አቅርቧቸው እንደነበር ኢትዮ ፎረም ከፍርድ ቤት ምንጮቹ አረጋግጧል። ወይዘሮ ኬሪያም ወደ ፍርድ ቤት የቀረቡት በዝግ ችሎት ብቸኛ የአቃቤ ህግ ምስክር ሆነው ነበር። ችሎቱ ሙሉ ስማቸው ከተነበበና የቀረቡትም የአቃቤ ህግ ምስክር ሆነው እንደሆነ ከተገለጸ በኋላም በፍርድ ቤቱ ስነ ስርዓት መሰረት ቃለ መሐላ እንዲፈጽሙ ሲጠየቁ፣ ወይዘሮ ኬሪያ ግን ከቃለ መሐላው በፊት ለችሎቱ የሚናገሩ ስላለ እንዲፈቀድላቸው ጠይቀዋል። ችሎቱ እንዲናገሩ ከፈቀደላቸው በኋላም ያልተጠበቀና አነጋጋሪ አስተያየት ሰጥተዋል። የመንግስት ታማኝ ሆነው በቀድሞ ጓዶቻቸውና በትግራይ ልሂቃን ላይ ይመሰክራሉ ተብለው ፍርድ ቤት የቀረቡት ወይዘሯም ለዚህ እናቶችና እህቶችን እየደፈረም ህዝቤን እየጨፈጨፈ ላለ መንግስት ልመሰክር አልችልም በማለት መናገራቸውን ከታማኝ ምንጮች አረጋግጠናል። ወይዘሮ ኬሪያ ወደ ዳኛው እየተመለከቱም ለዚህ ጨፍጫፊ መንግስታችሁ ምስክር ለመሆን አእምሮዬ አይፈቅድም፣ እዚህ ችሎት ላይ የመጣሁትን ፍርድ ቤቱ እኔንም እንደሌሎቹ ወደ ቃሊቲ እስር ቤት እንዲያወርደኝ እንዲፈቅድልኝ ነው። እናትና እህቶችን እየደፈረ ህዝቤንም እየገደለ ባለ መንግስት ላይ ካልሆነ በስተቀር በታሰሩ ሰዎች ላይ ለመመስከር አይደለም። እኔም እንደ ህዝቤ ልቀጣ፣ ከፈለጋችሁ ከነ ልጆች እሰሩ በማለት በእንባ ታጅበው በፍርድ ቤት ውስጥ ተናግረዋል። ከወራት በፊት ከእስር የተለቀቁት ወይዘሮ ኬሪያም አሁንም በስም ባልጠቀሱት ቦታ እንደታሰሩ መሆናቸውን ለፍርድ ቤቱ አስረድተው ወደ ቃሊቲ እንድወርድ ይፈቀድልኝ ሲሉም ተማጽነዋል። ወይዘሮ ኬሪያ ዛሬ ምስክር እንደሆኑ ስለተገደዱበት ሁኔታ ሲገልጹም እኔ በእነዚህ ሰዎች ላይ የምመሰክረው የለኝም፣ ተስማምቼ የመጣሁትም ካለመሰከርሽ የቀረጽንሽ ቪዲዮ አለም እርሱን እንለቀዋለን ስላሉ ዶክመንታሪ ሳይሰሩብኝ በፊት ለፍርድ ቤቱ ለመግለጽ ነው በማለት ያብራሩ ሲሆን ወደ ቃሊቲ እንዲያወርዱኝም በተደጋጋሚ ስጠይቃቸው ካልመሰከርሽ ያልሲሆን አንፈጽምም አሉኝ ሲሉ ተናግረዋል። ወይዘሮ ኬሪያ በተጎሳቆለ ገጽታ ፍርድ ቤት መቅረባቸውን የገለጹት ምንጮቻችን በለቅሶ ታጅበው ንግግር ሲያደርጉ መንግስታቸው ከሃዲና ጨፍጫፊ፣ ሴት ደፋሪ ወዘተ የሚሉ ቃላትን ደጋግመው መጠቀማቸውንም ነግረውናል። ይህ ህወሓት ከፍተኛ አመራር የነበሩት ወይዘሮ ኬሪያ
ናይጄሪያ ይህንን ንግግር ሲያደርጉ አቃቤ ህግና የችሎት ሰዎች በመደናገጥና በመሸማቀቅ ስሜት ውስጥ ሆነው ያዳምጧቸው እንደነበር የገለጹልን እነዚሁ ምንጮች ዳኛው መመስከር አልፈልግም ስላሉት ሰናብተዋል በማለት መወሰናቸውንና ወደ ቃሊቲ እንዲወርዱ ትዕዛዝ ይሰጥልኝ ለሚለው ጥያቄያቸው ግን ምንም ብይን ሳይሰጡ መቅረታቸውንም ነግረውናል። ፖለቲከኛዋ ሲቪል በለበሱ የጸጥታ ሰዎች ታጅበው እስር ቤት መቅረባቸውንና ሲወጡም በእነዚህ ሰዎች ታጅበው በአሳንሰር ከአራተኛ ፎቅ ሲወርዱ መታየታቸውን ሰምተናል። በችሎቱ የቀረቡትና በሶስት መዝገብ የተከሰሱት የትግራይ ሊሂቃን ከወይዘሮ ኬሪያ ንግግር በኋላ አይዞሽ በርቺ እናሸንፋለን ወዘተ በሚሉ ቃላት በትግረኛ ሲያበረታቷቸው መስማታቸውንም ነግረውናል ምንጮቻችን። አቃቤ ወይዘሮ ኬሪያን ብቻ ለምስክርነት ያቀረበው ረጅም ጊዜን የሚወስድ ምስክርነት ስለሚሰጡ ለሚቀጥሉ ሶስት ቀናት እሳቸውን ብቻ ለማሰማት እንደነበር በችሎት ገልጾ ነበር። ሆኖም ወይዘሮ ፈቃደኛ ባለመሆናቸውና ባልተጠበቀ መልኩ መንግስትን የሚወነጅል ሐሳብ በመናገራቸው ምክንያት ምስክር ሳይሰማ ቀርቷል። በመሆኑም በቀጣይ ጊዜያት ሌሎች ምስክሮችን ለመስማት ተለዋጭ ቀጠሮ ተሰጥቷል። ወይዘሮ ኬሪያ መንግስት እጃቸውን ሰጡኝ ብሎ ባልታወቀ ቦታ ለወራት አስሮ ለጥቂት ጊዜያት ፍርድ ቤት ካቀረባቸው በኋላ ፍርድ ቤት ሳያቀርብ በራሱ መንገድ እንደለቀቃቸው የገለጸው ከወራት በፊት እንደነበር ይታወሳል። የኤርትራ መንግስት በጦርነት ለተጎዱ የሰራዊቱ ቤተሰቦች ከአምስት ቢሊዮን አቅፋ በላይ መክፈሉን ገለጸም። የአገሪቱ ማህበራዊ ጉዳይና የደህንነት ሚኒስቴር እንዳለው ከሆነ በጦርነት ለተሰዉ የሰራዊቱ ቤተሰቦች አምስት ቢሊዮን አቅፋ ካሳ መክፈሉን በኤርትራ ቴሌቪዥን የቀረቡ አንድ የሚኒስትሩ ሹም ሲናገሩ ተደምጧል። አቶ ዘርአይ ተክላብ የተባሉት እኒህ ባለስልጣን 30ኛው የኤርትራ ነጻነት በዓለም ምክንያት በማድረግ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ይህን ይናገሩ እንጂም አምስት ቢሊዮን ናቅፋ የከፈሉት ትግራይ ላይ እያካሄዱት ባለው ጦርነት ለተገደሉ ኤርትራውያን ቤተሰቦች ይሁን ወይንም በ30 ዓመት አገዛዝ ዘመናቸው ጎረቤቶቻቸውን በመውረር ላለቀው የኤርትራ ወታደር አሊያም ለሌላ ያሉት ነገር የለም። ይሁን እንጂ 5.64 ቢሊዮን ናቅፋ ለተጎጂ ቤተሰቦች የከፈሉት ካለፈው ታህሳስ ወዲህ መሆኑን ገልጿል። ይህ ማለት ደግሞ የትግራይ ጦርነት ከተጀመረ ከሁለት ወራት በኋላ መሆኑ ነው። አቶ ዘርአይ ተክላይ በተባሉት እኒህ የኤርትራ ባለስልጣን አሁን ባለው ሁኔታም ካሳውን እንከፍላለን በማለትም ገልጿል። አሁን ባለው ሁኔታ የሚለው ገለጻም የትግራይን ጦርነት ማለታቸው እንደሆነ ማረጋገጫ አልሰጡም። የኤርትራ መንግስት ይህንን ያክል ገንዘብ ለዜጎቹ ሊሰጥ የሚችልበት አቅም እንደሌለው የሚገልጹ አስተያየት ሰጪዎች ምናልባትም ከአዲስ አበባው መንግስት የተለገሳቸው ገንዘብን ሳያከፋፈሉት እንዳልቀረ ግምታቸውን ያስቀምጣሉ። የኢትዮጵያ መንግስት በሚያቀርበው ትጥቅና ስንቅ በትግራይ እየተዋጋ ነው የሚባለው የኤርትራ ሰራዊት ያረጁ ሽማግሌዎችና ታዳጊ ችን ሳይቀር ያሰማራ መሆኑን ጠቅላይ ሚኒስትር አብይ የትግራይ ባለሀብቶችን ሰብስበው መናገራቸውን የኢትዮ ፎረም ምንጮች ገልጸው ነበር። እነዚህ ታዳጊና አዛውንት የኤርትራ ወታደሮች በቀላሉ እየተገደሉና እየተማረኩ መሆኑን የትግራይ ጦርነትን የሚዘግቡ የመገናኛ ብዙሀን መግለጻቸውም አይዘነጋም። ይህንን ኪሳራ የሚሸፍነው ደግሞ የኢትዮጵያ መንግስት እንደሆነናም ኢሳያስና አብይ መስማማታቸውን ከዚህ ቀደም እነዚሁ የመገናኛ ብዙሀን መግለጻቸው ይታወሳል። ሰሞኑን 5.6 ቢሊየን ለሰራዊት ቤተሰቦቹ ከፈለ የተባለውም ከዚህ የኢትዮጵያ ካዝና የወጣ ሊሆን ይችላል የሚሉ ድምጾች እየተሰሙ ነው። የኢትዮጵያ መንግስት ግን በእነዚህ የመገናኛ ብዙሃን ዘገባዎች ላይ እስካሁን ማስተባበያም ይሁን ማረጋገጫ ሰጥቶ አያውቅም። የኤርትራ መንግስት የተወሰደብኝን መሬት አስመልሻለሁ አለም። ህወሓት አለምን አስገድዶ ማዕቀብ አስጥሎብኝ ኖሯል ሲሉም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ተናግሯል። አቶ ኢሳያስ የትጥቅ ትግሉን ጨርሰው ስልጣን የያዙበትን 30ኛ ዓመት ምክንያት በማድረግ ትናንት ንግግር አድርገዋል። በንግግራቸውም ላለፉት 30 ዓመታት ኢትዮጵያ ዋነኛ ጠላታቸው መሆኗን የሚያሳይናም ኤርትራ ነጻነት የታገለችው 30 ዓመት ሳይሆን 50 ዓመት መሆኑን የሚገልጽ ንግግር አድርገዋል። እንደ አውሮፓውያኑ የዘመን ቀመር በ2009 በኤርትራ ላይ ማዕቀብ የተጣለው ኢትዮጵያ የጸጥታው ምክር ቤት አስገድዳ ነው ሲሉም ተደምጧል። የኤርትራ የነጻነት ቀን ከዓመት ወደ ዓመት እየደመቀ ነው ያሉት ኢሳያስ በባድመ ጦርነት ያጧቸውን መሬቶች አሁን ማስመለሳቸውን በገደምዳሜ ገልጸውታል። ባለፉት 30 ዓመታት አራት ጎረቤቶቻቸውን በመውረር የሚታወቁት አቶ ኢሳያስ ስግብግብ ስላልሆንና ለነጻነታችን የማንበረከክ ስለሆን ዓለም በሙሉ አሲሮብናል ብለዋል። በንግግራቸው ህወሓትን
ሳይሆን ወያኔ በማለት አንድ ጊዜ ብቻ ያነሱት አቶ ኢሳያስ በጠቅላላ ንግግራቸው ግን ኢትዮጵያ ላይ ያተኮረ ንግግርም አድርገዋል። በትግራይ ያካሄዱት ያለውን ጦርነት በተመለከተም ያላቸውን ተሳትፎ በቀጥታ ባይገልጹም ባለፉት 6 ወራት ዓለም እየታዘበው ያለ የቅጥፈት ፕሮፓጋንዳ እያሰራጨብን ነው በማለት ህወሓትን ከሰዋል። ይሁን እንጂ ዓለም እየታዘበው ያለው የኤርትራን ኢሰብአዊ ጭፍጨፋ እንደሆነ ቢታወቅም ፕሬዚዳንቱ ዓለም ወያኔ በቅጥፈት ፕሮፓጋንዳው እየታዘበው ነው ሲሉ ተናግረዋል። አስተዳዳሪው ተገደሉ። የበንዲ እንዳለበት ትግራይ ክልል በርካታ ከተሞች ዛሬ ስራ ቆሞ ውሏል። እንደ መቀለ፣ ውቅሮ፣ ሽረና ድግራት በመሳሰሉ ከተሞች የንግድ ተቋማት፣ ሱቆችና አገልግሎት መስጫዎችም ተዘግተው ውለዋል። በክልሉ የሃይማኖት አባቶች እንዲደረግ አስቀሰውታል በተባለም ጾምና ቤት የሟል የሶስት ቀናት ምራ ግብር ምክንያት ነው ተቋማቱ ተዘግተው መዋላቸው የተሰማው። ይሁን እንጂ በአንዳንድ ቦታዎች ፕሮግራሙ ወደ አድማነት ተቀይሮ ስለመታየቱ ነዋሪዎች ነግረውናል። በአብያተ ክርስቲያናት ደግሞ ጸሎትና ምህላ ስለመደረጉም ተሰምቷል። እስከ 11 ሰዓት ምግብ ሳይበሉና ሰው ሳያገኙ መዋል በሚል በተላለፈው ጥሪ ምክንያት የተዘጉ ሱቆችና የንግድ ተቋማት እንዲከፈቱ ለማድረግም የጊዜያዊ አስተዳደሩ ሰዎች በተለይም በአዲግራትና በሽርም የድምፅ ማጉያዎችን በመጠቀም ነዋሪዎቹ ወደ ስራ እንዲመለሱ ሲያሳስቡ እንደነበረም ታውቋል። ይህ በእንዲህ እንዳለ በክልሉ ደቡባዊ ዞን የነቀሰገ ወረዳ ጊዜያዊ አስተዳዳሪ መገደላቸው ተሰምቷል። አስተዳዳሪው ከሰዎች ጋር እየተነጋገሩ ባለበት ወቅት በድንገት በተፈጸመባቸው ጥቃት ነው የተገደሉት ብሏል ግዕዝ። በሽሬ ከተማ ከ500 የሚልቁ ወጣቶች በኢትዮጵያና ኤርትራ ወታደሮች መታፈሳቸው ተሰማም። በከተማዋ በተለይም ከምዕራብ ትግራይ አካባቢዎች ተፈናቅለው የተጠለሉ በመቶ ሺዎች የሚቆጠሩ ተፈናቃዮች አሉ። በዚህ ከተማ የሚገኙ ተፈናቃዮች አሃዝም ከከተማዋ አጠቃላይ ነዋሪ በቁጥር እንደሚበልጥ መረጃዎች አመለክታሉ። በከተማዋ ያሉት ሁሉም ትምህርት ቤቶችም የተፈናቃዮች ማጎሪያ ሆነዋል። ትናንት ምሽት 3 ሰዓት ላይ ደግሞ የኢትዮጵያና ኤርትራ ወታደሮች በተለይም ጸሐዬና አዲመንሲቶ በተባሉ ትምህርት ቤቶች የሚገኙ ከ500 የሚልቁ ወጣቶችን በመለየት ጭነው እንደወሰዷቸው ነዋሪዎች ገልጸዋል። የሽሬ ጊዜያዊ አስተዳደር ባለስልጣን አቶ ቴዎድሮስ አረጋይ ዝርዝር መረጃ ባይሰጡም የድርጊቱን መፈጸም ግን አረጋግጠዋል። ለኢትዮ ፎረም አስተያየታቸውን የሰጡ የከተማዋ ነዋሪዎች ግን የተወሰዱ ወጣቶች አሃዝ እስከ 1000 ሊጠጋ እንደሚችልና በአሁኑ ወቅትም እነዚህ ወጣቶች በጉና መጋዘን ውስጥ እንደሚገኙ ነው ያስረዱት። ኢትዮ ፎረም የተባበሩት መንግስታት ድርጅት ሙያተኞች በስፍራው በመገኘት ተፈናቃዮች የተጋዙበትን መንገድ መረጃ መሰብሰባቸውንም ሰምቷል። የተፈናቃይ ቤተሰቦችን በከተማ በሚገኙ የመንግስታቱ ድርጅት ቢሮዎች ፊት በመገኘት ተቃውሟቸውን ማሰማታቸው ታውቋል። የኤርትራ መንግስት ተፈናቃዮችን የማግትበት ምክንያት የለም በማለት የተለመደ ፕሮፓጋንዳ ነው የሚል ምላሽ ሰጥቷል። የኢትዮጵያ መንግስት በአንጻሩ በጉዳዩ ላይ ምላሽ አልሰጠም። የትናንት ምሽቱን ይህንን ተግባር ተከትሎም በሌሎች ትምህርት ቤቶችም የሚገኙ በርካታ ተፈናቃዮች ባደረባቸው ስጋት ምክንያት ማቆያዎችን በመልቀቅ ወደ ከተማዋ ህዝብ በመቀላቀላቸው ውጥረት መኖሩንም ለመረዳት ችለናል። የአሜሪካው ፕሬዝደንት ጆ ባይደን እና የግብጽ አቻቸው አብዱል ፈታህ አልሲሲ በኢትዮጵያ ጉዳይ ላይ ተነጋገሩ። ሁለቱ መሪዎች ትናንት በታላቁ የኢትዮጵያ ህዳሴ ግድብ ላይ ሰፊ ውይይት ስለማድረጋቸውም የሁለቱም ሀገራት መንግስታት ይፋ አድርገዋል። በውይይታቸው ግብጽ ከኢትዮጵያ ጋር ለመግባባት ስለገባችበት ስለ ታላቁ የኢትዮጵያ ህዳሴ ግድብ ሀሳብ አቅርባም መወያየታቸውን ከፕሬዝደንት ባይደን ጽህፈት ቤት የወጣው መግለጫ ያሳያል። አሜሪካ ከጥቂት ሳምንታት በፊት ኢትዮጵያ የህዳሴውን ግድብ የመገንባት መብቷን ማክበር ይገባል ባል በድርድሩም የአፍሪካ ህብረትን መሪነት እደግፋለሁ ማለቷ የሚታወስ ነው። ፕሬዚደንት ጆ ባይደን እና ፕሬዚደንት አብዱል ፈታህ አልሲሲ ከህዳሴው ግድብ ጉዳይ በተጨማሪ ባለፈው ሳምንት ጋዛ ውስጥ ተከስቶ የነበረውን ግጭት ለማስቆም በግብጽ አሸማጋይነት ስለተደረሰው ተኩስ አቁም ተወያይተዋል ተብሏል። ከዋይት ሀውስ የወጣው መግለጫ እንዳስታወቀም በስልክ በተደረገው ውይይት ላይ ፕሬዚደንት ባይደን የአባይን ውሃ በተመለከተ ግብጽ ያላትን ስጋት እንደሚረዱ ገልጸውላቸዋል። በተጨማሪም ፕሬዚደንት ባይደን በጉዳዩ ዙሪያ የግብጽ የሱዳንና የኢትዮጵያ ህጋዊ ፍላጎቶችን የሚያሟላ ዲፕሎማሲያዊ መፍትሄ እንዲገኝ አሜሪካ ፍላጎት ያላት ስለመሆኑ አስረድተዋል። በሁለቱ መሪዎች መካከል ስለተደረገው ውይይት የግብጽ ፕሬዚደንት ጽህፈት ቤት ፕሬዚደንት ባይደንና አልሲሲ የሁሉንም ወገኖች የውሃና ልማት መብቶችን የሚያስከብር ስምምነት ላይ እንዲደረስ የሚያስችል የተጠናከረ ዲፕሎማሲያዊ ጥረት ለማድረግ ተስማምተዋል በማለት ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።